የሚበልጥ ነገር አለ። ከፈውስ የሚበልጥ፣ ከበረከት የሚበልጥ፣ ከሀብት የሚበልጥ፣ ከዝና የሚበልጥ የእግዚአብሔር ክብር የሚባል ነገር አለ። ጌታ ኢየሱስ የተባረከ ይሁን። ሶ አይ ኢንካሬጅ ዩ ኦል የጌታን ፊት እንድታዩ፣ ፊቱን እንድትፈልጉ። ክብር ለኢየሱስ ይሁን። ብዙ ሰው የሚገርማችሁ ሲባረክ ጸሎት ያቆማል። ብዙ ሰው ሲፈወጥ ጸሎት ያቆማል። ብዙ ሰው ከችግሩ ሲወጣ ምን ያደርጋል? ጸሎት ያቆማል። ጸሎት ያቆምና አም ፋይን በቃ የምፈልገውን ነገር አገኘው ይላል። የጌታን ፊት መፈለግ፣ የጌታን ፊት መጠማት፣ ቃሉን መራብ፣ መገኘቱን መፈለግ። ሲክ ሂስ ፕሬዘንስ የስ አይ ላቭ ሂስ ፕሬዘንስ ሃሌሉያ። ስለዚህ ብራዘርስ ኤንድ ሲስተርስ የጌታን ክብር ትጠማላችሁ፣ የእግዚአብሔርን ፊት ትፈልጋላችሁ ወይ? ጥሩ ስራ ስታገኙ የእግዚአብሔርን ፊት ትፈልጋላችሁ ወይ? ሲሳካላችሁ የእግዚአብሔርን ፊት ትፈልጋላችሁ ወይ? እና ብራዘርስ ሲስተርስ፣ ትልቁ ባርኮት ሀብትና ዝና ክብር የዚህ ዓለም የሚያልፈው የሚሻረው አይደለም። አይሁድ ያላወቁት፣ አለቆች ያላወቁት፣ ፈሪሳውያን ያላወቁት ትልቅ ክብር አለ። እሱም የእግዚአብሔር ክብር ይባላል።